ለዚህን ታሪካዊ ሰነዶች ያገኘ ነው በአሜሪካን የውጭ ጉዳይ መስሪያ ቤት ድረገጽ ላይ ሲሆን በ1927 የነበረውን የሀገሪቱን የውጭ ግንኙነት የሚያሳዩ ሰነዶችን ከያዘው ጥራዝ ቁጥር 2 ላይ ነው። ከተጠቀሱ ሰነዶች ውስጥ የኛን ትኩረት የሳበው ደግሞ እንደ አውሮፓውያን አቆጣጠር መስከረም 14 1927 በአሜሪካን ዋሽንግተን የውጭ ጉዳይ መስሪያ ቤት በኢትዮጵያ ሉካም ቡድንና በሀገሪቱ የውጭ ጉዳይ ሚኒስትር መካከለ የተደረገው ውይይት ያዘው ቃለ ጉባኤ ነው። ራስ ተፈሪ መኮንን እንደ አውሮፓውያን አቆጣጠር ከ1914 ጀምሮ በእንግሊዝ ኤምባሲ በኩል ከአሜሪካ ጋር ሲደረግ የነበረውን ግንኙነት በመተው አሜሪካ የራሷን ኤምባሲ አዲስ አበባ ላይ እንድትከፍትና አምባሳደሯንም እንድትልክ ጥያቄ አቅርበዋል። ወቅቱ ከእንግሊዝ ፊታቸውን በማዞር ከአሜሪካኖች ጋር ቀጥተኛ ሆነ የዲፕሎማሲ ግንኙነትና ጠንካራ የሆነ የኢኮኖሚ ትብብር ለመመስረት አጥብቀው የሚሹበት ነበር። ቀደም ሲል በተገለጸው መሰረት መስከረም 14 1927 በአሜሪካ ዋሽንግተን የውጭ ጉዳይ መስሪያ ቤት በአካል የተገኙ በአሜሪካ የኢትዮጵያ ልዩ መልእክተኛ የሆኑት ዶክተር ማርቲን የሳቸው የግል ጸሐፊ ሉቴናንት መስፍን እንዲሁም የመልእክተኛው የህግ አማካሪ የሆኑት ሚስተር ሃሪሰን ኦስቦርን የተባሉ ኗሪነታቸው በኒውዮርክ ከተማ የሆኑ የህግ ጠበቃ ናቸው። ይህ የኢትዮጵያ ልዑካን ቡድን ለአሜሪካ የውጭ ጉዳይ ሚኒስትር ከራስ ተፈሪ መኮንን የተላከላቸውን ደብዳቤ በማቅረብ ከሀገሪቱ ፕሬዝዳንት ጋር ለመገናኘት እንደሚሹ ጠይቀዋል። ከዛ በመቀጠል ዶክተር ማርቲን በጣና ሐይቅ ላይ ለመገንባት ስላቀዱ ግድብ ፕሮጀክት ማብራሪያ ከሰጡ በኋላ የአሜሪካ ድርጅቶች በፕሮጀክቱ ግንባታ ላይ ተሳታፊ እንዲሆኑ ጠይቀዋል። አያይዘውም እንግሊዞች ግድቡን የመገንባት ከፍተኛ የሆነ ፍላጎት እንዳላቸው በመግለጽ ነገር ግን ይህን እንዳጋጣሚ በመጠቀም በኢትዮጵያ ውስጥ ጉዳይ ላይ ጣልቃ ከመግባት አልፎ ለሀገሪቱ ሉዓላዊነት ከፍተኛ ስጋት እንደሚፈጥር ተናግረዋል። የአሜሪካ ኩባንያዎች በፕሮጀክቱ ቢሳተፉ እንዲሁም የኢትዮጵያ መንግስት ከሀገሪቱ ባንኮች የብድር ስምምነት ቢፈጽም የአሜሪካ መንግስት ተቃውሞ ይኖረው እንደሆነ ጠይቀዋል። የአሜሪካው የውጭ ጉዳይ ሚኒስትር ደግሞ ከኢትዮጵያ ልዩ ተወካይ ለቀረበላቸው ጥያቄ በሙሉ አውንታዊ ምላሽ በመስጠታቸው ዶክተር ማርቲን ተደሰቱ። ከአንድ ወር በኋላ ጥቅምት 19/1927 ዶክተር ማርቲን በጣና ሐይቅ ላይ የሚገነባውን ግድብ ለመስራት ዋይት ኢንጂነሪንግ ኮርፖሬሽን ከተባለ የአሜሪካ ተቋራጭ ድርጅት ላይ መግባባት ላይ መድረሳቸውን ገለጹ። በቀጣይ ወር ህዳር 4/1927 በወጣው የአሶሲየትድ ፕሬስ ዘገባ መሰረት ለግድቡ ማሰራ የሚያስፈልገው 20 ሚሊዮን ዶላር ብድር መገኘቱን ተገለጸ። ይሄ ዜና ለንደንና ካይሮ ሲደርስ ግን ከፍተኛ የሆነ የፖለቲካ ውጥረትና ሽኩቻ አስከተለ። ወቅቱ የሱዳንና ግብጽ ቅኝ ገዢ የነበረችው እንግሊዝ ጠቅላይ ሚኒስትር ቻምበርሊን ያለኔ ዕውቅና አሜሪካ ይህን ልታደርግ አትችልም እንዲሁም ግብጽና እንግሊዝን ሳታማክር ኢትዮጵያ በጣና ሐይቅ ላይ ግድብ መገንባት አትችልም በማለት ተናገሩ። ይህን ተከትሎ በ1929 ዓመተ ምህረት በእንግሊዝ አስተባባሪነት በግብጽና ሱዳን መካከል የአባይን ውሃ ለመከፋፈል ስምምነት ተፈረመ። በወቅቱ የዓለም መሪ ከነበረችው እንግሊዝ ጋር ግጭትና ውዝግብ ውስጥ ላለመግባት ሲሉ አሜሪካኖች ወደ ኋላ ሲያፈገፍጉ በአድዋ ጦርነት ሽንፈት የተከናነበው የፋሽስት ጣሊያን መንግስት ደግሞ ኢትዮጵያን ለመበቀል ወደፊት መንደርደር ጀመረ። መጨረሻም በ1935 ዓመተ ምህረት በሰሜን በኩል በኤርትራ በደቡብ ደግሞ ከሶማሊያ በኢትዮጵያ ላይ ወረራ ፈጸመ። ጣሊያን ወረራ በኋላ የአጼ ኃይለ ሥላሴ መንግስት ዋና ትኩረት የሀገሪቱን አንድነትና ሰላምና መረጋጋት ማረጋገጥ ነበር። ከዛ በመቀጠል አገሪቱ ቀደም ሲል ጀምራው የነበረውን የኢኮኖሚ እድገትና ልማትን ለማፋጠን የሚያስችሉ የመሰረተ ልማት ግንባታዎችን ማካሄድ ጀመረ። በዚህ ረገድ በግንባር ቀደምትነት የሚተከሰው የጣና በለስ ፕሮጀክት ነው። በዚህ መሰረት ከ1927 ጀምሮ ኢትዮጵያ በጣና ሐይቅ ላይ ልትገነባ ያሰበችውን የኃይል ማመንጫና የመስኖ ፕሮጀክት ዳግም ለማስቀጠል ጥረት ማድረግ ጀመረች። ለዚህ ደግሞ እንደ አውሮፓውያን አቆጣጠር በ1958 ዓመተ ምህረት ቀዳማዊ ኃይለ ሥላሴ ኢትዮጵያ የአባይን ውሃ የመጠቀም ሙሉ መብት እንዳላት ዓለም አገራት በማሳወቅ የጣና በለስ ፕሮጀክትን ዳግም ለማስቀጠል ጥረት ማድረግ ጀመሩ። ይህንን ጥናትና የልማት እንቅስቃሴ የአሜሪካ መንግስት በብርቱ ድርድር እንዲቀበል በማድረግ ዘ ቢሮ ኦፍ ሪክላሜሽን ኦፍ ዘ ዩናይትድ ስቴትስ ዲፓርትመንት ኦፍ ኢንተሪየር ኃላፊነት የተሰጠው ሲሆን ዘ ዩኤስ ኢትዮጵያን ኮኦፕሬቲቭ ፕሮግራም ፎር ዘ ስተዲ ኦፍ ዘ ብሉ ናይል ቤዚን የሚል
እጅግ ጥልቅ የሆነ የአባይ ጥናት አካሄደ። ከአምስት ዓመት በኋላ በ1964 ዓመተ ምህረት 17 ቅጽ ያለው እጅግ ዝርዝር የሆነ የጥናት ሪፖርት አቀረበ። በጥናቱ መሰረት በአባይ ላይ ሊሰሩ የሚችሉ 5 ግዙፍ ግድቦች ከነሙሉ ቴክኒካዊ ሁኔታቸውና ዝርዝር ዲዛይኖቻቸው ጋራ አያይዞ አቀረበ። የጣናን ትርፍ ውሃም በትልልቅ ቱቦዎች ወደ ታች በመውሰድ ታላላቅ የልማት ፕሮጀክቶችን ለማካሄድ እንደሚቻል፣ ለረጅም ዘመናት በመታረሳቸው ምክንያት የእርሻ መሬቶቻቸው በከፍተኛ ሁኔታ ከተጎዱባቸው ወሎ፣ ትግራይ፣ ጎንደርና ጎጃም አካባቢዎች 480,000 የሚሆኑ አርሶ አደሮችን በበለስ የመስኖ እርሻ ላይ እንዲሰፍሩ ለማድረግ እቅድ ተያዘ። የአፄ ኃይለ ሥላሴ መንግስት የጣና በለስ ፕሮጀክትን አጠናክሮ ለመቀጠል ጥረት በሚያደርግበት ወቅት የሶማሊያ መንግስት በኢትዮጵያ ላይ ወረራ ፈጸመ። በሶማሌ በኩል በኢትዮጵያ ላይ የእጅ አዙር ወረራ የፈጸመው በጋመን አብዱላ ስር የሚመራው የግብጽ መንግስት መሆኑ እርግጥ ነው። ከዚህ በተጨማሪ የኤርትራ አማጽያንን ከስልጣና እስከ ትጥቅ ድረስ ድጋፍ ሲያደርግ እንደነበር ይታወቃል። በተመሳሳይ የኦሮሞ ነጻ አውጪ ግንባር እንዲመሰረት በማድረግ ረገድ የራሳቸው ሚና እንዳላቸው ይነገራል። በዚህ መልኩ ግብጾችና ሌሎች አረብ ሀገራት በምስራቅ ሶማሊያ በኩል፣ በምዕራብ በሱዳን በኩል እንዲሁም በሰሜን ኤርትራ አማጽያን በኩል የሚያደርጉት ወራራና ጣልቃ ገብነት በወቅቱ ከነበረው ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ችግሮች ጋር ተጣምረው በሀገሪቱ ውስጥ ህዝባዊ አመጽና ተቃውሞ እንዲቀሰቀስ ምክንያት ሆኗል። ይህ ህዝባዊ አመጽና ተቃውሞ ደግሞ በመጨረሻ የአፄ ኃይለ ሥላሴ መንግስት ከስልጣን እንዲወገድ አድርጎታል። በአጠቃላይ የአፄ ኃይለ ሥላሴ መንግስት ወደ ስልጣን ከመጣበት ዕለት አንስቶ እስከ ውድቀቱ ድረስ እውን ለማድረግ ጥረት ያደርግ የነበረው ከሀያላን ሀገራትና ጎረቤት ሀገራት ጋር የነበረው ግንኙነትና አለመግባባት መሰረት ያደረገው የውጭ ወረራም ሆነ የሀገር ውስጥ አመጽና ተቃውሞ በቀጥታም ይሁን በተዘዋዋሪ ከአባይ ወንዝ ጋር የተያያዘ እንደሆነ ልንገነዘብ ይገባል። በመፈንቅለ መንግስት ወደ ስልጣን የመጣው የደርግ መንግስትም ቢሆን ቀዳሚ ትኩረቱ የነበረው በአፄ ኃይለ ሥላሴ መንግስት የተጀመሩትን የልማት ፕሮጀክቶች ማስቀጠል ነው። በዚህ መሰረት ከጣሊያን መንግስት 300 ሚሊዮን ሊሬ ብድር በመውሰድ የጣና በለስ ልዩ የልማት መንደርን ግንባታ ጀምሯል። ይህ ትልቅ የሆነ የሰፈራና ልማት ፕሮጀክት በአጠቃላይ በአንድ ሚሊዮን ሄክታር መሬት ላይ ሊካሄድ ታቅዶ የነበረ ሲሆን በመጀመሪያው ዙር 220 ሺህ ሄክታር ላይ ለመጀመር ታስቦ ነበር። የልማት ፕሮጀክቱ በስድስት ወረዳዎችና 42 ቀበሌዎች የተዋቀረ ሲሆን ለዘመናዊ እርሻ የሚውሉ በመቶዎች የሚቆጠሩ ግሬደሮች፣ ትራክተሮች፣ ኮምባይነሮችና የመሳሰሉት ማሽኖች ተከስተው ነበር። በአካባቢው ሊመረት የታቀደው የሩዝ ምርት መፈርፈያ ማሽኖችም ተተክለው ነበር። ከዚህ በተጨማሪ የፕሮጀክቱ የመጀመሪያ ክፍል ስራዎች የነበሩት የፓዊ ከተማ ማቋቋም፣ ከፓዊ ከተማ እስከ ዳንግላ ድረስ ያለው መንገድ መገንባት፣ የፓዊ አየር ማረፊያ መገንባት እንዲሁም 116 አልጋዎች ያለው የፓዊ ሆስፒታልን መገንባት ይገኙበታል። እነዚህ ሁሉ ተግባራት በታቀደላቸው ጊዜ ተከናውነዋል። ከዚህ በተጨማሪ ለአርሶ አደሮችና ለግብርና ባለሙያዎች የሚሆኑ በሺዎች የሚቆጠሩ የተለያዩ ቤቶች ተገንብተዋል። ልዩ ልዩ የሆኑ የጎጆ ፋብሪካዎች፣ የውሃ መስመሮች፣ እስከ 10,000 ኩንታል ማዝ የሚችሉ መጋዘኖች፣ ወፍጮ ቤቶች፣ የውሃ ማጠጫ መስመሮችና ሌሎች መሰረተ ልማቶች ተገንብተዋል። በተመሳሳይ የእንስሳት እርባታና የእርሻ ሰብል ማዕከላትም ተገንብተዋል። ከዚሁ ጎን ለጎን የጣና በለስን የመስኖ እርሻ ለማከናወን ግዙፍ የሆኑ የውሃ ማስተላለፊያ ቱቦዎች ተዘርግተዋል። ይህን ተከትሎ በመቶ ሺህ የሚቆጠሩ የወሎ፣ ትግራይ፣ ከምባታ፣ ሀዲያ፣ አላማና መሰል ቦታዎች ኖሩ የነበሩ አርሶአደሮች በሰፈራ ፕሮግራም ወደ ጣና በለስ በመውሰድ እንዲሰፍሩ ተደረገ። በዚህ ረገድ የሰፈራ ፕሮግራሙ ራሱን የቻለ ችግር ያለበት ቢሆንም ከግብርና ምርትና ምርታማነት አንጻር ሲታይ የጣና በለስ ፕሮጀክት እጅግ በጣም ውጤታማና የኢትዮጵያን የግብርና ምርት እድገት ለማረጋገጥ በሞዴልነት የሚጠቀስ እንደሆነ ይገለጻል። እነዚህ የልማት ፕሮጀክቶች እየተከናወኑ ባለበት ወቅት በህወሓት የሚመራው የኢህአዴግ መንግስት ደርግን በማስወገድ ወደ ስልጣን መጣ። በህወሓት የሚመራው አዲሱ መንግስት አዲስ አበባን በተቆጣጠረ በጥቂት ጊዜያት ውስጥ የጣና በለስ ፕሮጀክቶችን በሚያስገርም ፍጹም እንግዳ በሆነ ሁኔታ ማፈራረስ ጀመረ።
እጅግ በሚገርም ሁኔታ ፕሮጀክቱ ላይ የነበሩ ዶዘሮች፣ ስካቫተሮች፣ ትራክተሮች እና ሌሎች በመቶዎች የሚቆጠሩ ልዩ ልዩ ማሽነሪዎችና መኪናዎችን እየጫነ ወደ ትግራይ ክልል ማጓጓዝ ጀመረ። በቦታው የነበሩትን የልማትና የአነስተኛ አግሮ ኢንዱስትሪ ተቋማትን በሙሉ በማፍራረስ መጫን ቀጠለ። የተጀመረው የግድብ ስራ እንቅስቃሴ ንብረቶችን ሙሉ በሙሉ በመዝረፍ ስራው እንዲቋረጥ አደረገ። በልማት እንቅስቃሴ ከፍተኛ ምርታ ሲታይበት የነበረውና ከ1927 ጀምሮ በከፍተኛ ጉጉት ሲጠበቅ የነበረው የጣና በለስ ፕሮጀክት አወደመው። በደርግ ዘመን የኢትዮጵያ ጠቅላይ ሚኒስትር የነበሩት ፍቅረ ስላሴ ወግደረስ እኛና አብዮቱ በተሰኘው መጽሐፋቸው ህወሓት ወደ ስልጣን መምጣቱን ተከትሎ በጣና በለስ ፕሮጀክት ላይ የፈጸመው እንደሚከተለው አብራርተውታል። የግብጾችን ጠላትነትና ተቃውሞ በማጤን የጣና በለስ ስራ በጣና ሐይቅ ዙሪያ ያባይን ወንዝ ገድቦ የሐይቁን ውሃ ከፍ በማድረግ ውሃውን በቦይ እንዲያልፍና ተሽከርካሪዎችን ተጠቅሞ የሚወርደውን ውሃ ለመስኖ እርሻ መጠቀም ነበር። እቅዱ ሙሉ ስራ ላይ ሲውል በዚህ አካባቢ ብቻ 1 ሚሊዮን ሄክታር መሬት ለመስኖ እርሻ ለማዋል ነበር። የጣና በለስ በአስደሳች ሁኔታ ተጀመረ። ከጣሊያን አገር አግሮኖሚስቶችን የተለያዩ የቴክኒክ ዕውቀት ያላቸው ባለሙያዎች መጡ። ኢትዮጵያውያን የእርሻ ባለሙያዎች እና በሺህ የሚቆጠሩ ሰራተኞች ከጣሊያኖች ጋር ተቀናይተው እንዲሰሩ ተደረገ። የአፈር ምርመራ፣ የመስኖ መስመር ዝርጋታ፣ የሙከራ ጣቢያዎች ግንባታ፣ የውሃ የኤሌክትሪክ እና የቴሌፎን ዝርጋታ ስራ ተጀመረ። የእርሻው አካባቢ ተቀየሰ። ወደፊት ከተማ ሊሆኑ የሚችሉ ጣቢያዎች ተቆረቆሩ። የመንገድ ግንባታው በየአቅጣጫው ተጀመረ። ከድህነትና ከረሃብ የመገላገል ተስፋችን ለመለመ። ኢትዮጵያ የምስራቅ አፍሪካ የውሃ ምንጭ እየተባለች በመስኖ መጠቀም ተስኗት ለዘመናት በረሃብ መጠበሷ ያከትማል የሚል ተስፋ አደረብን። አስደናቂ ዘመናዊና የተያዘ የልማት ስራ መካሄድ ጀመረ ማለት ነው። በአጼ ኃይለ ሥላሴ ዘመነ መንግስት ይህን የሚመስሉ እቅዶችና ጅምሮች ነበሩ። ከዚያስ ምን ተከተለ? እኛ እንደሰት እንጂ ጠላቶቻችን በቅንፉስ ግብጾች፣ ሻቢያና ህወሓት በጣና በለስ ፕሮጀክት ቅሬታ ተሰምቷቸዋል። በዚህ የተነሳ ህወሓት አከባቢውን በያዘበት ጊዜ እንዳልሆነ አድርጎ ፕሮጀክቱን አፈራረሰ። ለፕሮጀክቱ ስራ ይጠቅማሉ ተብለው የመጡትን የግንባታና የእርሻ መሳሪያዎች በሙሉ እየጫኑ ወደሚፈልጉበት አካባቢ አጓጓዙ። ጠቃሚ መስሎ የታየውን ማንኛውም እቃ እየነቀለ ወሰደ። በዘመናዊ የህክምና መሳሪያዎች ተደራጅቶ የተቋቋመውን የፓዌ ሆስፒታል አፈራረሰ። የኤክስሬ እና ዘመናዊ የምርመራ መሳሪያዎችን ነቃቅሎ አጓጓዘ። የተዘረጉ ቧንቧዎች ሳይቀሩ ተነቃቅለው ተወሰዱ። እኛና አብዮቱ ፍቅረ ስላሴ ወግደረስ ገጽ 419